ሃይ እንዴት ናችሁ ንግስቶች? ሰላም ነው? ከኖብል ካፕ ነው መሰረት ነኝ። ዛሬ ስለ ኖብል ካፕ አጠቃቀም አንዳንድ ነገሮችን እናወራለን። አይምሯችሁ እንደቀቀ እንድታረጉልኝ ቀለል እንድታደርጉ ፈልጋለሁ። አዲስ ነገር ነው። ሁሉም ሴት መሞከር አለበት። ህይወታችንንም ያቀልልልን የተሻለ ለወር አበባችን የተሻለ ንጽህና መጠበቂያ ነው። ኖብል ካፕ በሁለት መጠን አላት። እንደምታዩት ተለቅ ያለና አነስ ያለ የኖብል ካፕ መጠን አለ። ተለቅ ያለው የወር አበባ ፍሰቷ ብዙ ለሆነባት ሴት እንዲሁም ደግሞ በምጥ ለወለደች ሴት ይመከራል። አነስ ያለው ደግሞ የወር አበባ መጠኗ አነስ ላለ ወይም ደግሞ ትንሽ የወር አበባ ፍሰት ላላት ሴት እንዲሁም በምጥ ለወለደች ሴት ይመከራል። መጀመሪያ ኖብል ካፕን ስንገዛት በዚህ ቦርሳ ታሽጋለን ተመጣለች። ከዚህ ቦርሳ እናወጣውና ከ3 እስከ 5 ደቂቃ በፈላው ሃውስት እናስቀምጣታለን ወይም ደግሞ ከ3 እስከ 5 ደቂቃ እንቀቀላታለን ማለት ነው። ኖብል ካፕ ንጹህናት እጃችንን ንጹህ ያልሆነው እጃችንን በሳሙና በሚገባ መታጠብ ይኖርብናል ማለት ነው። ከዛ ሁለት አይነት አስተጣጣፍ አለ። የመጀመሪያው ሃ እንለዋለን። ሃ ቅርጽ ለማጣፍ እንደዚህ የካፑን መሃል ለቦታ እናጥፋውና ለዚህ ስናደርጋት ሃ ቅርጽ ይሰራልናል። ሁለተኛው ደግሞ 3 ማዘን ነው። ከካፑ ላይ ወደ ታች በማጣፍ 3 ማዘን ቅርጽ እናጥፋለን ማለት ነው። ሁሉም ሰው የተለያየ አስተጣጣፍ ይመቸዋል። ወይ ሃ ወይ ደግሞ 3 ማዘን ቅርጽ ሊመቸን ይችላል። 3 ማዘን ግን ቀለል ያለ ነው። 3 ማዘን ካጠፍን በኋላ ሰውነታችንን ዘና እናደርጋለን። ለቀቅ ማድረግ ይኖርብናል። ላይክ መርፌ ስንወጋ ሰውነታችንን ለቀቅ አርጉ እንደሚባለው ጥንቻችንን ዘና እናደርጋለን። ጭንቅላታችንን ፈታ ማድረግ ይኖርብናል። እምንጨነቅ ከሆነ ለማስገባት አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ጭንቅላታችንን ዘና ማድረግ ይኖርብናል። ከዛ ኖብል ካፕን ከሳርገን እናስገባታለን። እንደምታዩት ቀስ ይያለች ወደ ውስጥ እየገባች ስትሄድ ተከፍታለች ማለት ነው። ከዛ በደንብ ላይ ከፈት ስለሚችል እንደዚህ ታጥፎ ሊቀመጥ ስለሚችል የካፑን ግርጌ በመጫን ወይንም ደግሞ እዛው ባለበት ዞር ዞር በማድረግ በደንብ እንደከፈተ ማረጋገጥ ይኖርብናል። በደንብ እንደከፈተ ለማረጋገጥ የካፑን ግርጌ ወይም ጫፏን ዝቅ ዝቅ ስናደርግ ውጥር ብሎ የሚቀመጥ ከሆነ በደንብ ከፍቷል ማለት ነው። ካልሆነ ወረድ የሚል ከሆነ አልከፈተም ማለት ነው። ስለዚህ ወይ ጫን በማድረግ ባለበት ዞር ዞር በማድረግ ካፑ እንደከፈተ ቼክ ማድረግ ይኖርብናል። ከዛ ወደ ውስጥ በደንብ እናስገባታለን። ውጪ ትንሽ እንኳን ወደ ውጪ ቢቀር ምቾት ይነሳናል። የመቆርቆር ስሜት ይኖራል። ስንቀመጥ ስንንቀሳቀስ ካፓ ውስጥ እንዳለች ስለሚሰማን በደንብ እናስገባታለን። በደንብ ስናስገባ የማህፀናችንን ጫፍ መንካት የለበትም እንዲሁም ደግሞ በውጪ በኩል መቅረት የለበትም ማለት ነው። የውጪኛው የብልታችን ክፍል ደረቅ ሆኖ ይውላል ማለት ነው። ከዛ የፈለግሽውን እንቅስቃሴ ማድረግ ትችያለሽ። መሮጥ ከፈለግሽ፣ ስፖርት መስራት ከፈለግሽ፣ ዋና መዋኘት ከፈለግሽ ኖብል ካፕን አድርገሽ የትኛውም እንቅስቃሴሽ አይገደብም ማለት ነው። መልካም ቀን፣ ሰላማዊ የሆነ ቀን ይኖርሻል። ዘና ብለሽ ልብስሽን ሳትመርጪ ከፈለግሽ ነጭ ልብስ፣ ሀበሻ ቀሚስሽን፣ ታይት መልበስ ብትፈልጊ፣ አጠር ያለ ክሮፕ መልበስ ብትፈልጊ ልብስ ሳትመርጪ እንደፈለግሽ ሆነሽ ትያለሽ ማለት ነው። ከዛ ማውጣት ስንፈልግ ካካችንን እንደምንገፋው በጡንቻችን ገፋ እናደርጋለን። ልክ በጡንቻችን ስንገፋው እንደዚህ ኖብል ካፕ ጫፏ ትመጣልናለች ማለት ነው። እሷን ይዘን ወረድ ወረድ እናደርጋለን። ሚመጣልን ያህል ይመጣልናል። ከዛ በላይ ቀጥታ ብንጎትተው ይወጣልናል። ስለዚህ ምንድነው የምናደርገው? የካፑን ግርጌ ጫን በማድረግ የፈጠራውን ሴል እንሰብራለን ማለት ነው። የዛኔ ሳብ ስናደርገው ሙሉጭ ሆኖ ይወጣልናል። እንደፋታለን። በትንሽ ውሃ ኖብል ካፕን አጽድተን ወይም ደግሞ ምናጸዳበት ውሃ ከሌለን ያለንበት አካባቢ ምናልባት ውሃ ማናገኝበት ከሆነ በትንሽዬ ሶፍት ላይዋን ጠረግ ጠረግ በማድረግ መልሰን ስናጥፎ እንዳያሟልጭ ማለት ነው። ጠረግ ጠረግ እናደርጋለን። ከዛ የሚመቸን አስተጣጣፍ 3 ማዘን ሊሆን ይችላል ወይም ደግሞ ሁለት ቦታ አጥፈን ሊሆን ይችላል። የሚመቸን አስተጣጣፍ ካጠፍን በኋላ መልሰን ኖብል ካፕ እናስገባታለን ማለት ነው። አሁንም ድጋሚ ሰላማዊ የሆነ ውሎ ይኖረናል። ከዛ ኖብል ካፕን ተጠቅመን ከጨረስን በኋላ የወር አበባችን ካለቀ በኋላ እናጸዳታለን። በንጹህ ውሃ እናጸዳታለን። እነኚህ ቀዳዶች መክፈታቸውን ማረጋገጥ ይኖርብናል ደም እንዳይኖርበት። እንደዚህ ጫና ወጠር አድርጎ ውሃ በማፍሰስ ወይም ደግሞ በንጹህ ብሩሽ አጽድተን ኖብል ካፕን መልሰን ቦርሳው ውስጥ እናስቀምጣታለን።
ስለዚህ ኖብል ካፕን ያለ ሐሳብ ለአምስት አመት መጠቀም እንችላለን ማለት ነው። ኖብል ካፕን ስንጠቀም ሁሉ ጊዜ በየወሩ መቀቀላን እርሳ እጃችንን በሳሙና እንታጠብ። ስነነካ ሁሌም ኖብል ካፕን ስናወጣ ወይንም ስናስገባት እጃችንን በሳሙና መታጠብ ይኖርብናል ማለት ነው። አምስት አመት ያለ ሐሳብ ወጭ ቀንሰን ኖብል ካፕን መጠቀም እንችላለን። በየወሩ እናወጣውን ወጭ ይቀንስልናል፣ እንዲሁም ደግሞ ለአካባቢ ንጽህና ተስማሚ ነው። ኖብል ካፕን ምረጡ። ስለተከታተላችሁን እናመሰግናለን። ከታች ባለው አድራሻችን ስለ ኖብል ካፕ ተጨማሪ ጥያቄ ወይም አስተያየት ኖብል ካፕን መፈለግ የምትፈልጉ ከሆነ ታች ባለው አድራሻችን አግኙን። በጣም እናመሰግናለን። ባይ።